በስድስተኛው ሀገራዊ ምርጫ የህዝብ ይሁንታ ያገኘው አዲሱ የአዲስ አበባ ከተማ ምስረታውን አካሂዷል። በምስረታው በምክትል ከንቲባነት ሲያገለግሉ የነበሩትን ወይዘሮ አዳነች አበቤን ለሚቀጥሉት 5 ዓመታት የአዲስ አበባ ከተማ ከንቲባ አድርጎ መርጧል። በተመረጡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ ሹመት ላይም የአዲስ አበባ ከተማ ምክር ቤት አባላት አስተያየት ሰጥተዋል። ለከተማችን ህዝብ ሁለንተናዊ ኑሮ መለወጥ ያደረጉት ጥረት በእጅጉ የሚያስወድሳቸው የሚያስመሰግናቸው ሆኖ ይገኛል። ስለዚህ አሁንም ይህንኑ የጀመሩትን የብልጽግና ጎዳና ሁሉም ተጠቃሚ የሚሆንበት ከተማችን ሀብታሙም ድሃውም የተደላደለ ኑሮ የሚያገኝበትን እንደሚያስቀጥሉ በመተማመን የእሳቸው በጣም ፓርቲያችንም በሰከነ ሁኔታ አይቶ ድሉን ስለሰጣቸው የበለጠ ውጤታማ ስራ ይሰራሉ ብለን እናምናለን። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤም የመረጣቸውን ህዝብ በታማኝነትና በቅንነት ማገልገል የሚያስችላቸውን ቃለ መሐላ ፈጽመዋል። እኔ ወይዘሮ አዳነች አበቤ በዛሬው ዕለት የአዲስ አበባ ከተማ አስተዳደር ከንቲባ በመሆን ስራዬን ስጀምር ለህገ መንግስቱ ታማኝ በመሆን በከተማው ህዝብና መንግስት የተጣለብኝን ኃላፊነት በቅንነት በታማኝነት እንዲሁም ህግና ስርዓትን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ። መልካም የስራ ዘመን። አመሰግናለሁ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ በበዓለ ሲመታቸው ላይ ባደረጉት ንግግር የአዲስ አበባ ህዝብ በድጋሜ ከተማዋን እንድመራ ለሰጣችሁኝ እድል አመሰግናለሁ ብለዋል። የአዲስ አበባ ህዝብ፣ የተከበረው ምክር ቤትና ፓርቲ መዲናችንን በድጋሚ እንድመራ እድል ስለሰጠኝ ለጣለብኝ አደራና እምነት ዝቅ ብዬ እያመሰገንኩ የተሰማኝን ደስታ እገልጻለሁ። ስድስተኛው ሀገራዊ ምርጫ የህዝብ ፍላጎትና ቁርጠኝነት የታየበት አዲስ ምዕራፍ ሆኖ ተመዝግቧል ብለዋል። ሁላችሁም እንደምታስታውሱት ሰኔ 14 2013 ዓ.ም የተካሄደው ስድስተኛው ሀገራዊና ከተማ አቀፍ ምርጫ በሁለንተናዊ አስገራሚ የህዝብ ፍላጎትና ቁርጠኝነት የታየበት ሰላማዊ፣ ነጻና ዲሞክራሲያዊ ሆኖ በኢትዮጵያና በኢትዮጵያ ህዝቦች አሸናፊነት የተጠናቀቀ ታሪካዊና አዲስ ምዕራፍ ከፋች ሆኖ በታሪካችን ተመዝግቧል። ምርጫውን ለማደናቀፍ ብዙዎቹ ቢጥሩም ህዝቡ ከአንድ ምርጫ ሂደት በላይ የማንነትና የህልውና ነው በሚል የጸና አቋም ኢትዮጵያ እንድታሸንፍ አድርጓል ብለዋል። ስድስተኛው ሀገራዊ ምርጫ ሌላው የኢትዮጵያ ሉዓላዊነትና የህዝቦቿን ክብር የሚነኩ ውጫዊ ተጽዕኖዎች የመጫን ፍላጎቶች በግላጭ የተስተዋለበት ወቅት ነበር። ይህም ምርጫውን ልታካሂዱ አትችሉም፣ የምርጫውን ጊዜ አራዝሙ ካልሆነ ትፈርሳላችሁ የሚሉ ውዥንብሮችን በመንዛት ጫና የሚፈጥሩብን እንደነበር እናስታውሳለን። አዛኝ ቅቤ አንጓች እንደሚባለው ምርጫ ካካሄዳችሁ ልክ እንደ ሌሎቹ ሀገራት መከፋፈላችሁ ስለማይቀር መጨረሻችሁ ያሳስበናል እያሉም አዛኝ መስለው አንጋሽ፣ ወዳጅ መስለው አዛዥ ለመሆን ሲቃጡ በቁጭትና በእልህ ስናየው ነበር። በዚህ ሁኔታ የልብ ልብ የተሰማቸው አንዳንዶች ደግሞ ስልጣን ከህዝብ የመነጨ ሳይሆን በእነኚህ አንጋሾች ተደግፈው እንደ ቅርጫ መከፋፈል የሚቻል መስሏቸውም ተንቀሳቅሰዋል። ይሁንና ለሀገር ክብር፣ ለህዝብ ጥቅም አስፈላጊውን ሁሉ መስዋዕትነት ለመክፈል በቆረጡ ዜጎቻችን ምርጫውን ከአንድ የምርጫ ሂደት በላይ የሀገር ክብር፣ የማንነትና የህልውና ጉዳይ ነው በሚል የጸና እምነትና ቁርጠኝነት ባሳዩ ኢትዮጵያውያን የክፉዎች ምኞት ከሽፎ ወደ አዲስ እና ቀጣይ ምዕራፍ የተሸጋገርንበት ምርጫ መሆን ችሏል። በአዲስ አበባ ከተማም የተካሄደው ምርጫም የዚሁ ነጸብራቅ ነው። በመሆኑም ለምርጫው ስኬታማነት አስተዋጽኦ የነበራቸው ሁሉ በከተማዋ ከንቲባ ወይዘሮ አዳነች አበቤ ምስጋና ተችሯቸዋል። ለዚህ አዲስ ምዕራፍ እንድንበቃ በሀሳብ፣ በሞራል፣ በገንዘብ፣
በጊዜና በእውቀት ያለስስት የደገፋችሁን የመረጣችሁና ለሀገራችሁ በጽናት የቆማችሁ የአዲስ አበባ ነዋሪዎች፣ ወጣቶች፣ ሴቶች፣ ባለሀብቶች፣ አርቲስቶች፣ አርሶ አደሮች፣ የስፖርት ማህበረሰብ፣ ምሁራንና የሚዲያ ባለሙያዎች፣ ዲያስፖራዎች፣ እንዲሁም ሌሎችም አስተዋጽኦ ያደረጋችሁ እዚህ በዚህ መድረክ ያልጠራኋችሁ ከዚህ ከአዲስ አበባ ምክር ቤት ከፍ ያለ ምስጋናችንና አክብሮታችን ይድረሳችሁ። አዲሱ የአዲስ አበባ ከተማ አስተዳደር ከተማዋንና ህዝቡን የሚመጥን አገልግሎት ለመስጠት መዘጋጀቱንም ተናግሯል። የአዲስ አበባ ከተማ ነዋሪዎች ወቅታዊና ጥራት ያለው አገልግሎት በክብር የማግኘት መብት አላቸው። በመሆኑም በቴክኖሎጂ የተደገፉ ንጹህ ምቹ የሥራ አካባቢ የሚፈጠርበትን አቅጣጫ በመከተል የመንግስት ተቋማት ተቋማዊ አሰራርን ተከትለው ነጻና ገለልተኛ ሆነው ከሙስና የጸዳ አገልግሎት በመስጠት ተግባራዊ ውጤት እንዲያስመዘግቡ ግልጽነትና ተጠያቂነት የሰፈነበት አሰራር የሚጎለብትበትን አካሄድ በመከተል የከተማዋን ትልቅነትና የነዋሪዎቿን ክብር የሚመጥን አገልግሎት ለመስጠት በቁርጠኝነት እንሰራለን። አስተዳደሩ የህዝብን ተጠቃሚነት ለማረጋገጥ በሚያደርገው ጥረት የነዋሪዎቹ ድጋፍ እንደከዚህ ቀደሙ ተጠናክሮ እንዲቀጥል ከንቲባ ወይዘሮ አዳነች አበበ ጥሪያቸውን አቀርበዋል። እምነት ጥላችሁብን ድምጻችሁን የሰጣችሁን ውድ የከተማችን ነዋሪዎች ከምንም በላይ አለቃችን እናንተ ናችሁ። እኛ ቃላችንን ጠብቀን እምነታችሁን ሳናጓድል ዝቅ ብለን ልናገለግላችሁ ተዘጋጅተናል። ከላይ ዘረዘርናቸውን ኃላፊነቶች ግን በተሟላና በብቃት እንድንወጣ የላቀና ያልተቋረጠ ድጋፋችሁ እንዳይለየን በታላቅ አክብሮት እጠይቃለሁ።